በአቶ ጌታቸው ረዳ የሚመራው የትግራይ ክልል ጊዜያዊ አስተዳደር የጥፋት ኃይል ሲል የጠራው ቡድን የመንግስት ግልበጣ ውጆብኛል ሲል ከሰሰ በዚህ ኃይል ላይ ህጋዊ እርምጃ እንደሚወስድ ያስታወቀው ጊዜያዊ አስተዳደሩ በዚህ ሂደት ለሚፈጠር ማንኛውም አይነት ጥፋት ብቸኛ ተጠያቂው ይኸው ቡድንና አመራሩ መሆኑን ገልጿል የትግራይ ክልል ጊዜያዊ አስተዳደር ይህን ያስታወቀው ዛሬ ሰኞ መስከረም 27 2017 ምሽት ባወጣው መግለጫ ነው በትግራይ የኮሚኒኬሽን ጉዳዮች ቢሮ ይፋው የፌስቡክ ገጽ ላይ የወጣው ይህ መግለጫ የህወሀት አመራር ለሁለት ከተሰነጠቀ በኋላ የተከሰቱ ጉዳዮችን መለስ ብሎ ቃኝቷል በመግለጫው ቡድን በሚል የተጠቀሰው የህወሀት አመራሮች ያሉበት ስብስብ የድርጅቱን ጠቅላላ ጉባኤ በህገወጥ መንገድ ማድረጉን ጊዜያዊ አስተዳደሩ አስታውሷል ባለፈው ነሐሴ አጋማሽ የተደረገውን 14ተኛ ድርጅታዊ ጉባኤ ያካሄደው በህወሀት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራው ጎራ ነው የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳን ጨምሮ 14 የማዕከላዊ ኮሚቴ አባላትና የፓርቲው ቁጥጥር ኮሚሽን አባላት ራሳቸውን ያገልሉበትን ይህንን ጠቅላላ ጉባኤ የኢትዮጵያ ብሔራዊ ምርጫ ቦርድ እውቅና እንደማይሰጠው ቀደም ብሎ አስታውቆ ነበር በዚህ ጉባኤ ላይ ዶክተር ደብረ ጽዮን በድጋሚ የፓርቲው ሊቀመንበር ሆነው ሲመረጡ አቶ አማኑኤል አሰፋ በአቶ ጌታቸው ተይዞ የነበረውን የምክትል ሊቀመንበርነት ቦታ እንዲረከቡ ተደርገዋል የዚህ ጉባኤ ተሳታፊዎች 45 አባላት ያሉበት የህወት ማዕከላዊ ኮሚቴና ራሳቸውን ባገለሉት የቁጥጥር ኮሚሽን አባላት ምትክ ተተኪ አባላትን መምረጣቸው አይዘነጋም የፓርቲው ማዕከላዊ ኮሚቴ በበኩሉ ዘጠኝ አባላት ያሉበትን የስራ አስፈጻሚ ኮሚቴ በአዲስ መልክ መርጧል ከነሐሴው አወዛጋቢ ጠቅላላ ጉባኤ በኋላ በአቶ ጌታቸውና በዶክተር ደብረ ጽዮን የሚመሩት የህወሀት ጎራዎች በየፊናቸው ህዝባዊ ስብሰባ ሲያካሄዱና ማስጠንቀቂያ ጭምር ያዘሉ የየራሳቸውን መግለጫዎች ሲያወጡ ቆይተዋል በዶክተር ደብረ ጽዮን የሚመራው የህወሓት ጎራ በዛሬ ዕለት ባወጣው መግለጫ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳን ከስልጣን ማንሳቱን አስታውቋል የነ ደብረ ጽዮን ጎራ የጊዜያዊ አስተዳደሩ አራት የካቢኔ አባላትን ጨምሮ 13 አመራሮችን በተመሳሳይ መልኩ ከኃላፊነት ማውረዱን የገለጸ ሲሆን በምትካቸው ተተኪ የህዋት ተወካዮችን መሾሙን ይፋ አድርጓል የትግራይ ክልል ጊዜያዊ አስተዳደር ዛሬ ምሽት በወጣው መግለጫ የቡድኑ አካሄድ የመንግስት ግልበጣ አወጃ እንደሆነ ገልጿል የትግራይ ጊዜያዊ አስተዳደር የህዝብ አንድነትን ላለማደፍረስ በሚል የተከተለውን ትግስት እንደ ድክመት በመውሰድ ይህ ቡድን ከመስከረም 27 2017 ዓ ም ጀምሮ ስርዓት አልበኝነትን ለማስፈን ያለውን ፍላጎት በይፋ ውጇል ቡድኑ መንግስትነት እንዴትና በምን ሁኔታ እንደሚያዝ ጠፍቶት ሳይሆን በትግራይ ውስጥ ሁከትና ግርግርን ለመፍጠር እያደረገ ያለው ኃላፊነት የጎደለው አካሄድ ነው ሲል አስተዳደሩ በመግለጫው ወንጅሏል ጊዜያዊ አስተዳደሩ በተቃራኒ ያለውን የህወት ቡድን የሥራት አልበኝነት ተግባራዊ እንቅስቃሴዎችን ማድረግ የጀመረው የትግራይ ለዓላዊነትን ለማረጋገጥ የተጀመሩ ጥረቶች ወደ ተሻለ ደረጃ በደረሰበት ወቅት መሆኑን መግለጫው አትቷል ሆኖም ካአሁን በኋላ የትግራይ ጊዜያዊ አስተዳደር ስርዓት አልበኝነትን በትዕግስት ማለፍ አይችልም ሲል መግለጫው አስጠንቅቋል አንድነታችን እንዳይደፈረስ በማሰብ ከዚህ በፊት በትዕግስት ያለፍናቸው ጊዜያት ይህ ቡድን እንደ ድክመት ወስዶ እየሰራበት መቆየቱን ከግምት ውስጥ በማስገባት የትግራይ ጊዜያዊ አስተዳደር በዚህ የጥፋት ኃይል ላይ ህጋዊ እርምጃ መውሰድ ይጀምራል ያለው መግለጫው በዚህ ሂደት ወቅት ለሚፈጠር ማንኛውም ጥፋት ብቸኛው ተጠያቂው ይኸው ቡድኑና አመራሩ መሆኑን አስታውቋል የትግራይ ክልል ጊዜዊ አስተዳደር የፕሪቶሪያ ውልን በሚገባ ለመፈጸምና መሰረታዊ ጥያቄዎችን ለማስመለስ አቅሙን አደራጅቶ እንደሚሰራ በዛሬው መግለጫው ማጠቃለያ ላይ አመልክቷል ጊዜያዊ አስተዳደሩ ህግና ስርዓትን ለማስከበር የጀመራቸውን ጥረቶች በማጠናከር የትግራይ ህዝብን ስጋት የተረዳ ዘመቻ እንደሚያደርግም ገልጿል